ሙሽራዬ ሙሽራዬ የወይን አበባዬ ሙሽራው ሙሽራው ወጣቱ አበባው እንላለን ማለት ነው። ለማን ለመልካም አድርሱልን። ሼር ላይክ እያደረጋችሁ መልካም ጋብቻ ይሁንላችሁ። እጅግ በጣም ታምራላችሁ። እጅግ በጣም ደስ ትላላችሁ። አቤት ግርማ ሞገሳችሁ! አቤት ግርማ ሞገሳችሁ! አይሚስዩ ናቸው። በቃ የእውነት ታምራላችሁ። ስርዓታችሁ በቃ ስርዓቱን የጠበቀ ነው። የሆነ በጨዋነት የተሞላ ኦ ማይ ጋድ በቃ እና ሰላም፣ እንዴት ናችሁ? በሚሊዮን የምትመለከቱኝ ተመልካቾቼ እንደዚህ እንግዲህ ጓሮ ወጥቼ ዛፍ ላይ ሆኜ መልካምን እንኳን አገባሽ መልካም ጋብቻ ይሁንልሽ ልላት መጥቻለሁኝና የእውነት ምን ታዘባችሁ? በመልካም ሰርግ ትላንትና በተለቀቀው ቪዲዮ እንዲሁም በቀደም በቃ ይሄ ወጉ የያዘ ባህሉ የያዘ በቃ ራቁት አናይም። ከጉልበት በታች ይሄ ተቀመጠለ የተንቀነጠጠሰ ቀሚስ የለበሰ ሰው አናይም። በቃ ደስ ይላል። ወጉን የጠበቀ ነው፣ ባህሉን የጠበቀ ነው። በጣም በጨዋነት የተሞላ ሰርግ ነው። በቃ አይሚስዩ እውነቴን ነው የምላችሁ። እውነት የመልካም ሰርግ እጅግ በጣም ያምራል። በቃ እኔ ወድጄዋለሁ በቃ እና መልካም ጋብቻ ይሁንላችሁ። እግዚአብሔር ለፍሬ ያብቃችሁ። ረጅም እድሜና ጤና እመኝላችኋለሁ። አይቢሲዩ በጣም ታምራላችሁ። የምር ግርማ ሞገሳችሁ አያምርም? እስቲ ወገን ምን ትላላችሁ? እኔን የምትመለከቱኝ ፈረዱ እንጂ አንድ ነገር በሉ እንጂ እና በጣም ያምራሉ። የእውነት ስሬስሊ ቀልድ አይደለም። ምን ታዘባችሁ? እስቲ ሀሳብ አስተያየታችሁ ኮሜንት ላይ እንዲሁም ለመልካም ምኞታችሁን ተመኙላት ፕሊዝ። ቪዲዮዬን የምታዩ ሰዎች ላይክ አርጉ፣ መልካም ምኞታችሁን ተመኙላት። ለኔንም ላይክ አርጉኝ፣ ሼር አርጉልኝ ፕሊዝ። እያያችሁ የምታልፉ ሰዎች ግን እግዚአብሔር ይቅር አይላችሁ፣ እርጉም ናችሁና ፕሊዝ እኔ እና እንደዚህ በጨዋነት የተሞላ በስነ ምግባር የተሞላ እንደዚህ አይነት ሰርግ ደግሞ ሳይ እኔ በቃ ያለ ማድነቅ አይቻልም። አሁን የመልካምን ሰርግ ያየ ሰው ያለ ማድነቅ አይችልም። በቃ ያለ ማድነቅ አይቻልም። ስለዚህ በጣም ደስ ብሎኛል። የእውነት ከልቤ ማለት ነውና እግዚአብሔር አምላክ ቀሪ ዘመናችሁን ይባርክላችሁ። እጅግ በጣም ደስ ትላላችሁ። እጅግ በጣም ታምራላችሁ። በቃ ውብ ናችሁ እና በጣም ታምራላችሁ። በጣም ድንቅ ናችሁ። መልካም ጋብቻ ያርግላችሁ ለማለት ወዳለሁኝ። መልካምና ባለቤቷ እንዲሁም ቤተሰቡን በአጠቃላይ ጓደኞቿ ሁላችሁም እንኳን ደስ ያላችሁ። በደስታውም ለተገኛችሁ ሁሉ እንደኔም ደግሞ በርቀት ሆናችሁ ለምትመለከቱም ሁሉ ያው የሰው ደስታ የሚያስደስታችሁ ሁላችሁም እንኳን ደስ ያላችሁ። በመልካም ሰርግ የተደሰታችሁ ማለት ነውና እጅግ በጣም ደስ ይላል። እጅግ በጣም ያምራል። እጅግ በጣም በቃ የተዋበ ነው። ምንም አይወጣለትም። ሲያምሩ መብራንን እሷ ራሱ ስታምር በቃ የፀጉር አሰራሯ፣ ቀሚሱ ይብን ብዙዎቹ ራሱ የለበሱት ቀሚስ ሁሉ አጨፋፈሩ፣ ወጉ እጅግ በጣም ያምራልና ሁላችሁም እንደዚህ ያማረ ትዳር ይስጣችሁ ለማለት ወዳለሁ። እንግዲህ መልካም በሚያምር ሁኔታ በዚህ ሁኔታ አሳይታናለች። በጣም ደስ ይላል። በጣም ወድጄዋለሁ። የሚጥም ማስቲካ እየበላው እንደዚህ ጓሩ ወጥቼ አድናቆቴን መልካም ምኞቴን ልገልጽ ወደድኩኝ ማለት ነው። እንዲህ ዛፍ እያሳየዋችሁ ማለት ነው። አያችሁት? ዛፉ ሰማይ ደርሷል።
ኦ ማይ ጋድ። በዚህ አጋጣሚ ሲያምር ግን እንደዚህ ራሱ ፎቶ ማንሳት ያምራል። ኦኬ እንደዚህ አድርጌ በኋላ አነሳዋለሁ ማለት ነው። ያው በዚህ አጋጣሚ ዛፌንም አያችሁት አይደል? ከጓሮ ያለን ዛፍ ማለት ነው። ምን እንደሆነ አላውቅም። ባህር ዛፍ ነው ምንድነው የሚታወቅ ነገር የለም፣ ግን ያምራል። በጣም ያምራል። ከቁመቴ በላይ ነው እንደምታዩት። እሱ ጣራ ላይ ደርሷል።